ያስጥልን ተመልካቾቻችን የዛሬው እንግዳችን አቶ አለ ማርያም ስዩም ነው። አቶ አለ ማርያም ስዩም በለባዊ ትምህርት ቤት የመሪነት መድረክ ኃላፊና እንዲሁም የእንግሊዘኛ መምህር ነው። ከሱ ጋር ያረግነውን ቆይታ እንድትከታተሉ ባክብሮት እንጋብዛለን። እንኳን ደህና መጣ። እንኳን ደህና ቆየኝ። እንግዲህ የዛሬ ዋናው ጉዳያችን በለባዊ ትምህርት ቤት የሚታተም መጽሔት አለ ሶናር የሚል እሱን በተመለከተ ነው። የሶናር መጽሔት ሐሳብ እንዴት ተጀመረ? እሺ በጣም ጥሩ። ከመጀመሪያ በፊት እንግዲህ እዚ ስለ ለባዊ ሶናር መጽሔት እንድንነጋገር ስለጋበዝከኝ አመሰግናለሁ። እንግዲህ ሐሳቡ የለባዊ ሶናር መጽሔት ሐሳብ የመጣው ከተማሪዎች ጋር ከነበረ ውይይት ነው። አንዲት አነስ ያለች የጽሁፍ ነበረች። በሁለት እና ሶስት ተማሪዎች በፈቃዳቸው የጽሁፍ ተሰጥኦ ያላቸው ልጆች አንድ ላይ ተሰባስበው ለባዊ ሄራልድ ብለው የጀመሩት ነበረ። እዛ ይጽፋሉ። እንግዲህ ፈተና በሌለ ጊዜ ያው ደስ ሲላቸው ኢንስፒሬሽኑ ሲመጣ አንድ አራት አምስት ገጽ እየጻፉ ይለቃሉ። እዛው ተማሪዎች ጋር ሰርኩሌት ያደርጋል። ደስ ይል ነበር። ያንን ነገር አየው። ብዙ ተሰጥኦ ያላቸው ልጆች አሉ፣ ያ መድረክ የሚፈልጉ እና ያንን ለመሰፋ አድርገን በትልቁ ራሱን የቻለ ወጥ የሆነ በየጊዜው የሚታተም የተማሪዎች መጽሔት በተደራጀ መልኩ ለምን አይወጣም ብያሰብኩ። ያንን ሳስብ እንግዲህ ለሁሉም ሐሳቡን በደንብ ለማድረስ የሚያግዝ ስም ሰጥተነው በተደራጀ መልኩ እንጀምረው ብዬ ተነሳው። እንግዲህ ፈቃደኛ የሆኑ ብዙ ተማሪዎች አሉ። ስለዚህ ከነሱ ጋር ውይይት ውስጥ ገባው ማለት ነው። እንደዛ ነው እንግዲህ አጀማመሩ። ወዲያው ፍላጎት ያላቸው ልጆች ተሰበሰቡ። እንግዲህ በእኔ አስተባባሪነት ከተማሪዎች ደግሞ መሪዎች ተመርጠው ያንን የለባዊ መጽሔት ቲም ተመስርቶ ስራ ጀመረ ማለት ነው። ስያሜው ምን ለማመላከት የእንግሊዝኛ ቃለው ግን ምን ለማመላከት ነው? ሁለተኛ ከለባዊ ትምህርት ቤት ጋር ያለው ትስስር ምንድን ነው? በጣም ጥሩ። እንግዲህ ስሙ ጋር ከመድረሳችን በፊት ብዙ የሀሳብ ፍጭቶች ነበሩ። እንግዲህ ስሙ ምን ይሁን ብለን ሲጀመር መጽሔቱ አላማው ምንድን ነው ከሚለው ነው የተነሳ ነው። እንግዲህ የመጽሔቱ አላማ ሲጀመር ተማሪዎች ሀሳባቸውን የሚገልጹበት መድረክ መፍጠር፣ በጽሁፍ በስዕልም ሊሆን ይችላል እና በተለያየ ተሰጧቸውን እዛ መጽሔት ላይ ቀርቦ ለዓለም የሚካፈልበት ለዓለም የሚታይበት መድረክ እንዲሆን ነው። ሰፋ ያለ ስም ለመስጠት ነው የተነሳ ነው። ብዙ የስም ሀሳቦች ነበሩ። ከተማሪዎችም ከኔም በኩል ብዙ ሀሳቦች ተነሱ። የማይሆኑት እየወደቁ በመጨረሻ ላይ ሶናር የሚለው ቃል ላይ ደረስን። ሶናር ማለት ቴክኖሎጂ ነው፣ አንድ ዲቫይስ ነው። በባህር ውስጥ የድምፅ ዌቭን በመጠቀም አቅጣጫን የመቀየስ ናቪጌት የማድረግ ቴክኖሎጂ ነው። በስፋት በባህር ሰርጓጅ መርከቦች ጥቅም ላይ ይውላል። አንዳንድ እንስሳቶችም ይጠቀሙት አሉ፣ እንደ ለሊት ወፍ አይናቸው በትክክል ስለማያይ በጨለማ ውስጥ የለሊትም ስለሆኑ እንግዲህ አቅጣጫቸውን ሲበሩ ናቪጌት ለማድረግ ድምፅ እየለቀቁ ያ የሚለቀው ድምፅ ከፊት ለፊታቸው ካለ ግድግዳም ሆነ ሌላ ኦብጀክት ሌላ ቁስ ጋር ተጋጭቶ ሲመለስ ከፊታቸው አንድ ነገር እንዳለ ያውቃሉ። እንግዲህ ይቀይሳሉ ማለት ነው፣ አቅጣጫ ይቀይራሉ ማለት ነው። ዶልፊኖችም እንዲሁ ሌሎች የባህር ውስጥ እንስሳዎችም ይህንን በተፈጥሮ የሚያገኙት የአቅጣጫ የመቀየስ ናቪጌት የማድረግ ስልት ነው ማለት ነው። ስለዚህ ይህን ነገር ከመጽሔቱ ሀሳብ ጋር እንዲሁም ከለባዊ ከትምህርት ቤቱ ሀሳብ ጋር አስተሳስረን የለባዊን ጥሪ ወይም የለባዊን መርህ ፍልስፍና፣ የትምህርት ፍልስፍና አስተሳሰብ፣ ትምህርት ስርዓቱን የቀረጸበትን መንገድ እንደ ትልቅ ፕሮጀክት ስለምናየው ትምህርትን የማዳረስ ትምህርትን ጥራት ያለው ትምህርትን የመቅረጽና የማዳረስ እንዲሁም ያለውን የትምህርት ስርዓት የማሻሻል አላማ ያለው ስለሆነ ያንን ጥሪ በስፋት የምንለቅበት በስፋት የምናስተላልፍበት መድረክም እንዲሆን ስለሆነ ያንን ስም የመረጥ ነው። በዛ ምክንያት ነው እንግዲህ የለባዊን ጥሪ በመጽሔቱ በኩል እንለቃለን ማለት ነው። ስለዚህ ምላሹን በተመለከተ ወደ ኋላ እንመለሳለን። አዎ እንግዲህ ምላሹ ምን እንደሚመስል እና እስቲ ምን ያህል ታተመ፣ ምን ያህል መጽሔት ሶናር ምን ያህል ቅጽ ታተመ፣ በየስንት ጊዜ ውስጥ ነው የሚወጣው የሚታተመው?
አሁን እንግዲህ አሁን ላይ የለባዊ ሶናር 5 ጥሞች ላይ ደርሷል። በየሁለት ወሩ ነው የምንሰራው ማለት ነው። ከአንዱ ወደ ሌላው የገጽ ብዛትም የጽሁፍ ጥራትም ተሳታፊዎችም ቁጥርም የኮንተንቱም እንዲሁ የመጽሔቱ ይዘትም ጥራትም እየተሻሻለ እያደገ ከቀድሞ እትማችን እየተማርን አዳዲስ ነገሮች እየጨመርን እያደገ እየሰፋ ነው። በግሌ ከተጠበቁት በላይ በፍጥነት ብዙ ውጤቶች አምጥቷል። የተለያዩ ተሳታፊዎችም ገብተውበታል። እንግዲህ በአምስት እትም ውስጥ አሁን ላይ እዚህ ላይ እንደርሰናል ማለት ነው። እስቲ አሁን እነማን ናቸው በዚህ መጽሔት ላይ አስካውን የጻፉት? ከመጀመሪያው ጀምሮ እስከ አምስት በተጓዘ ውስጥ እነማ ተሳትፈውበታል? ጽሑፋቸውን በመስጠት በስፋት ተማሪዎች ናቸው። መድረኩም የተማሪዎች ስለሆነ በቀድሚያም የሚሰጠው በስፋትም ብዛት ያለው ቁጥር ተማሪዎች ናቸው የሚጽፉት። ከመጀመሪያው ጀምሮ በተማሪዎች ብቻ ነበረ። ከዛ ያ ጥሪ ወጣ። ያን ጥሪ ተከትሎ ደግሞ መምህራንም ገቡበት። እንግዲህ መጀመሪያው ላይ የትምህርት ቤቱ ዋና ስራ አስኪያጅ ፕሮፌሰር ፓኖስ ተገከለ። ፕሮፌሰር ፓኖስ አሳንድሪያስ እዛ የመጀመሪያው መጽሔት ጀምሮ ኮንትሪቢዩት በማድረግ ተጀመረ። እንግዲህ ያ ከመጀመሪያው ተም በኋላ ደግሞ ሁለተኛው ላይ 1 2 3 የሚሆኑ መምህራንም ተሳተፉበት። ከዛም አደጋለና ሶስተኛው ላይ የወላጆችም ተሳትፎ ገባበት። የለባዊ ተማሪ ወላጆች ማለት ነው። አዎ ያንን ስራዎች ያዩ እነሱም ፍላጎቱ እንግዲህ ጥሪው ደረሳቸው ማለት ነው ባጭሩ። አራተኛው እትም ላይ ስንደርስ ደግሞ እንግዲህ ሶስቱን እትሞች ያነበቡ ከባህር ማዶ ተሻግሮ ያሉ አንባቢዎችም አሉን። አንድ ሁለት የሚሆኑ ጽሁፍ ላኩልን። አምስተኛው ላይ ደግሞ በስፋት እና በብዛት ከባህር ማዶ ያሉም የለባዊ ወላጆችም የለባዊ ቦርድ አባልና ሰብሳቢም አቶ ኖ ሳማራ እንዲሁም በሀገር ውስጥ ያሉ በሚዲያ ውስጥም በአርቱም በተለያዩ የምርምር ዘርፍም ያሉ የተለያዩ ሰዎች ሀሳባቸውን እዚህ ላይ ያንጸባርቁልን ነው ማለት ነው። በእትመት ብቻ ነው ወይስ በሌላ መንገድ ይሰራጫል ይሄ መጽሔት? ለጊዜው በዲጂታል ኮፒ ብቻ ነው የምናዘጋጀው። በኦንላይን በሚለቀቅ ዲጂታል ኮፒ ነው። እንግዲህ ማግኘት የሚቻለው በለባዊ.com የትምህርት ቤታችን ዌብሳይት እንዲሁም በማህበራዊ ትስስር ገጾቻችን በራሱ በለባዊ ማለት ነው። ለባዊ አካዳሚ ብለው ትዊተር ውስጥ ፌስቡክ እንዲሁም ኢንስታግራም በነሱ ውስጥ ይለቀቃል ማለት ነው። እዛ ላይ አሁንም ተመልካቾች ገብቶ ማየት ይችላሉ። በትክክል ከታች እናስቀምጣለን አድራሻዎቹን። በዛ ውስጥ እየገቡ እንግዲህ የለባዊ ሌሎችንም የለባዊ እንቅስቃሴዎች በዛ ውስጥ ገብቶ ማየት ይችላሉ። ታጥሞ እዛው አካባቢ ላለነው ሰዎች ከመድረሱ ባሻገር ይሄንን መንገድ ይጠቀማል። አዎ ለዓለም ነው እናንተ ሰራጨው። እንግዲህ ይሄ ከሆነ አሁን ምን ይዘት ላይ ያተኮረ መጣ በዋናነት? ለምሳሌ የመጀመሪያው ሁለተኛው ሶስተኛው አራተኛው እሱን ከዚሁ ጋር ተያይዞ አምድ አለው ወይ? አሁን እንደ መጽሔት አምድ አለው? በጣም ጥሩ። ከመጀመሪያው ጀምረን ስንነሳ ምን ላይ ያተኮረው ሐሳብ? አንድ ግራንድ የሆነ አንድ ተለቅ ያለ ሐሳብ አንስተን በዛ ሐሳብ ዙሪያ የተለያዩ እይታዎች እንዲንጸባረቁ ነበር። ስለዚህ ስንጀምር አምድ ዲዛይን አልተነሳንም። አንድ እሱ ነው። ሁለተኛ በተለያዩ እትሞች ላይ የተለያዩ ሐሳቦች እንዲንጸባረቁ ነው። የተለያዩ ይዘት ያላቸው አንኳር የሆነ አንድ ሐሳብ እንመርጥና በዛ ዙሪያ ምን አይነት እይታዎች አሉ። ስለዚህ በአንድ ፐርስፔክቲቭ የተገደበ ሳይሆን አንድ ጥቆማ ይሰጣል። በዛ ዙሪያ የተለያዩ ሰዎች እንግዲህ የተለያየ ሐሳቦች ይኖራቸዋል ማለት ነው። መጀመሪያ ላይ የተነሳ ነው ስለ ለባዊ አመጣጥ ራሱ የለባዊ ትምህርት ቤቱን ታሪኩን። አዎ ታሪኩን፣ በቅርብ የተፈጠሩ ክስተቶችን፣ ዋና ዋና ክስተቶችን፣ አመቱን እንደጀመር ነው ስለሆነ የተደረገው እስከ አመቱ እስከ እትሙ እስከወጣበት ድረስ የተፈጠሩ ትልልቅ ክስተቶች ነበሩ። ለምሳሌ አመቱን ስንከፍት ትምህርት ቤታችንን መርቀው የከፈቱልን ክብርት ፕሬዚዳንት ወይዘሮ ሳህለ ወርቅ ዘውዴ
የሳቸው መምጣት እንደ ዋና ሴንትራል የሆነ ሐሳብ ወይም ክስተት ይዘን በዛ ዙሪያ ተማሪዎች የፈጠረባቸውን መነቃቃት የተሰማቸውን ስሜት እንዲያንጸባርቁልን ያንን መድረክ ተጠቅመናል። እንደውም እዚው ጠቀስ አድርጌ ባልፍ እዛ መጽሔት ውስጥ ከተጻፉ ነገሮች ውስጥ ዛትም ውስጥ ከወጡ ነገሮች ውስጥ አንደኛው ክብርት ፕሬዚዳንት ሳህለወርቅ ዘውዴ በዛን ጊዜም መተውኛ ትብርት ቤት ተማሪዎቻችንን አግኝተው ንግግር አድርገውልን መርቀውልን ትምህርት ቤቱን ሲከፍቱ መድረክ ውስጥ ቁጭ ብላ የነበረች አንድ ተማሪ እዛው ቁጭ ብላ እንግዲህ ለተማሪዎች መማክርት ማዕከል እንደ ፕሬዝዳንትነት ለመወዳደር እዛው ነው የሰንኩት ብላ ጻፈች። ምክንያቱም ክብርት ፕሬዝዳንት እዛ ጋር መተው ያደረጉት ንግግር ለልጅቷ ለተማሪዋ መነቃቃትን ፈጥሯል፣ ኢንስፓየር አድርጓታል። ሶ እንግዲህ ያው የትምህርት ቤት የተማሪዎች ተወካይ ሆና እንደ ፕሬዝዳንት መወዳደር ብትፈልግም ያ እንግዲህ እንደ አንድ ጡብ ነው የተቀመጠው ማለት ነው። ቀጥላ እሷን ፕሬዝዳንት መሆን እንደምትችል የሚያሳይ ጽሑፍ ነው የጻፈችው እዛ ጋር። ስለዚህ እንደ ትልቅ ሰክሰስ አድርጌ ነበር የወሰድኩት። ያቺ አንድ መስመር ለካ ብዙም ከዚህም የሚወጣል የሚል ነገር ነው። ቀጣይ የተም ላይ የመረጥነው ሀሳብ ፍቅር የሚል ነው። ስለ ፍቅር ነው የጻፍነው። እንግዲህ ፍቅርን እንደ ሁለተኛ ሀሳብ አድርገን መረጥን። መሰረታዊ ሀሳብ ነው። ብዙ አይነት እይታዎች ይኖሩታል። ፍቅርን የሚገለጽበት መንገድ የተለያየ ሰው ብዙ ነው፣ አይነቱም ብዙ ነው። ከተለያየ አንግል ተጽፎበታል። አሁንም በርከት ያሉ ተማሪዎች በሚገርም ሁኔታ ፍቅርን ያዩበት መንገድ እጅግ የሚያስደንቅና ያ መድረክ መፈጠሩ ምን ያህል ለኛ የማናቀውን ነገር ለማግኘት እንደሆነ ፍቅርን ከጥላቻ አንጻር ስለ ፍቅር ጻፉ ተብሎ ስለ ጥላቻ የሚጽፋል ማለትም የጥላቻን ባዶነት አስከፊነት የዛ ነገር ተቃራኒን ስለመፈለግ አላደል ያ ነገር ሳይሆን መኖር ያለበት ፍቅር እንደሆነ በጥላቻ ውስጥ ያለንበት ዓለም የማያዋጣ እንደሆነ አርገውን ይጻፉት። ስለ እይታው ነው። አዎ እይታው ነው። ሌሎችም አሉ። ስለ እናት ፍቅር ይጻፋል። ከጓደኞቿ ጋር የምታሳልፈው ጊዜ ምን አይነት ደስ የሚል ጊዜ ፒውር የሆነ ሞመንት እንዳለ የሚጽፈዋሉ። ስለ ተለያዩ ዓለምን የሚያዩበት መንገድ ምን እንደሚመስል አይተናል። እዚህ ላይ መምህራንም በጣም የሚገራርሙ ጽሁፎች ከዚህ በፊት እንግዲህ በዛ ደረጃ ማናቃቸው ይሄ መድረክ ስላለ አውጥተው እዛ ጋር የሚጽፉ አሉ። በጣም አስደሳች የሆነ እትም ነበር። ሶስተኛው ለእኔ በጣም ስፔሻል የሆነ እትም ነው። እንግዲህ ለምን ሶስተኛው እትም ወደ በፈረንጆቹ ማርች ወር ውስጥ ነበር ሊወጣ የነበረው። እንግዲህ ሁላችንም እንደምናውቀው የኮቪድ በሽታ ሀገራችን ውስጥ በስፋት መሰራጨት የጀመረበት ጊዜ ነው። በዛን ወቅት ትምህርት ቤቶች እንዲዘጉ ተወሰነ። የተለያዩ እንቅስቃሴዎች ታገዱ፣ ተገደቡ ማለት ነው። ስለዚህ ወዲያው ትምህርት ቤት ያው ተዘጋ። ሁላችንም ለእትም እየተዘጋጀን እያለ ያው መሰናዷችንን እያደረግን እያለ ትምህርት ቤት ተዘጋ። ታዲያ እኛ ወዲያው አላቆምንም። እዛ ኤነርጂ ውስጥ ነበርን። ሀሳባችንም ሌላ ነበረ። በዛን ጊዜ ልናቀርብ የነበረው የመረጥነው ሀሳብም ሌላ ነበረ። እንግዲህ ኮቪድ ሲመጣ እንደ ትልቅ አጀንዳ ስለሆነ ያንን አጻምና አንጻባችን ቀየር ነው። ወዲያው የተጀመረውን ነገር ሁሉ አቋረጥንና ይሄን ሀሳብ ምናንጸባርቅበት ታይትሉንም ኳራንቲን ዘ ሲልቨር ላይኒንግ ብለን የመረጥነው ምንድነው፣ እንግዲህ ጨለምት የሆነ ሀሳብ ሳይሆን ፖዚቲቭና ተሻግሮ የሚያይ ንጋትን የሚያንጸባርቅ የሆነ ሀሳብ እንዲሆን ነበር የፈለግነው። ስለዚህ ኳራንቲን በመምጣቱ ወይም ሁሉም ሰው ቤቱ እንዲቀመጥ በመደረጉ ተመልሰን ስናየው ምንድን ነው ጥሩ ነገር ይዘውልን የመጣው ብለን እዛ ላይ ፎከስ እንድናደርግ ነው። ስለ በሽታው አለ፣ ትክክል፣ አስከፊ ነው፣ ሰዎች ይገላል፣ ብዙ ኢኮኖሚዎችን አናግቷል፣ ብዙ ቤተሰቦችን የገቢ ምንጭ አቋርጧል፣ ብዙ አይነት መስተጓጉሎችን አስከትሏል፣ እንደ ቤተሰብም እንደ ሀገርም እንደ ዓለምም ማለት ነው። እኛ ያ ነገር እንዳለ ሆኖ እሱ ነገር ደግሞ በስፋት በብዙ ዜና አውታሮች ላይ የምናገኘው እንደሆኑ ከዛ ለየት ያለና መልካም ነገሮቹ ምንድናቸው፣ ምንድነው ይዞልን የመጣው የሚለውን ሐሳብ ሰው እንዲያስብ ለማድረግ ስለፈለግን ያንን የመረጥነው።
እንግዲህ ካቨር ፔጁ ላይ እንደምታዩ የተከፈተ መጋረጃ ነው የመረጥ ነው ተሻግረን ወደፊት ወዳለው ለማየት በዛ ጽሁፍ ውስጥ የታዩት ነገሮች እጅግ በጣም አስደናቂ ናቸው ያለውን የሰዎች በኮንሺየስነስ ደረጃ መገናኘት በአንድ ጊዜ ዓለም ላይ የተፈጠረ ክስተት ምን ያህል ሰዎችን እንዳስተሳሰረ ምን ያህል ትንንሽ ብለ የምትወስዳቸውን ነገሮች ጉዳይ እንድትል አነስተኛ ብለ የምትይዛቸው ነገሮች ሊሆን ይችላል ለምሳሌ ቤተ ተቀመጠ ምንም የሚያቻኩል የሚያጣደፍ ነገር ጠዋት መጥቶ አሩጦ አስሩጦ የሚያስወጣ ነገር ሳይኖርብ ተረጋግተ ሰከን ብለ ሐሳብን የምታዳምጥበት መጽሐፍ የምታነብበት ከቤተሰብ ጋር ጊዜ የምታሳልፍበት እና ሌሎችም እንደዚህ ከዚህ በፊት ጊዜ አጣው ብለ የምታስባቸው ነገር እንድታደርግበት የፈጠረውን አጋጣሚ በተለያየ አንግል በተለያየ አስተያየት በተለያየ አስተሳሰብ ከብዙ ተማሪዎች ወጥቷል እጅግ በጣም የሚገራርሙ ጽሁፎች ወጥተውበታል ሰፋ ያሉ ሐሳቦች ከአንድ ተማሪ በኩል እንግዲህ በኮሮና ቫይረስ የመጣውን በሽታ ወረርሽኝ እንደ አንዲት ክስተት ሳይሆን ከዓለም ጠቅላላ ታሪክ ጋር አስተሳስሮ የጻፈው ጽሁፍ ያስደንቀኛል ደጋግሜ ያነባዋለሁ ትምህርት ወስጄበታለሁ በዓለም ላይ የሰዎች የመጡበት መስመር እድገት ወደ ስልጣን የመጣንበት መንገድ እንደ ሰው ልጆች ማለት ነው በአጠቃላይ እየገነባን ሳይሆን እያፈረስን እንደሆነ አካባቢያችንን እየጎዳን እንደሆነ እና አርቀን እንዳላየን እንግዲህ በጣም ትልልቆች ነን የሚገርም አምሮ አለን ብዙ ነገር መፍጠር ይችላልናል መንኩራኩር ሰርተን ጠፈር ሄደን ተመራምረናል እያልን ግን አርቀን ማየት አልቻለም ኔቸርን ምን ያህል እየጎዳን እንደሆነ አልታየንም ስለዚህ አሁን ይሄ ኔቸር ምላሽ እየሰጠችን ነው ሰዎች ተረጋጉ እያለችን ነው የሚል ሰፋ ያለ ሐሳብ አንጸባርቋል ያስደስተኛል ሁሌ ሳነበው ሌሎችም መልካም ነገሮች ከዛ አትም ውስጥ ወጥተዋል እንደ ትምህርት ቤት እንዲህ አይነት ምልከታ የሚያዩ ተማሪዎች ማፍራት ደግሞ ሁልጊዜ ያስፈልጋል በተለይ ደግሞ እንደዚህ አፍሪካ ውስጥ እንደሚኖሩ እንደዚህ ተሻግሮ የማየት ጥሩ ስሜት ይዞ ካልታደገ ትምህርቱ በዚህ መንገድ ካልሄደ ወደ ተሻለው ነገር የመምጣት እንዳጉርም በለው እንዳሀገር አስከደን ስለዚህ እንዲ ማሰብ ሲቻል ነው እንግዲህ ከችግሩም ከሁሉ ማለፍ የሚቻለው እንዳሀገርም እንዳሀገርም ካሰብን ማለትና ዋናው ተቀመጣ ለኮቪድ ብቻ ማለት ትምርት ቤት ደግሞ እንዲህ አይነት ረየ ማሳነቅ ተሻግሮ የማሳየትን ጉዳይ ማስተታጠቅ አለበት ለተማሪዎቹ ሁሉ ትምርት ቤቶች እንደሱ መሆን አለበት በትክክል ያንንም ነው ያየ ነው እዚህ ጋር በጣም ጠንካራ የሚያስደነግጥ ስካውን ድረስ አለቀቀም እንግዲህ አሁንም አለ አብረን እንዴት እንደምንኖር የተለማመድ ነው እንጂ አሁንም አለ ግን እዛች አንድ ክስተት ሲፈጠር አንድ አደጋ ችግር ሲፈጠር በዛች በጥፈቷ ውስጥ ያለች ውስጥ በአደጋው የተከበበ ጨለማ ስሜት ውስጥ ተቀምጠን ብርሃኑን እንሸፍናለን ልጆቹ ግን ያደረጉት እንደው ተሻግረው ነው ያዩት ምን ብሩ ነገር አለው ይሄ እና በርካታ አሉ እንግዲህ አንባቢዎች ገብተው ሊያዩት ይችላሉ ተናገረን እንግዲህ ይሄ የሶስተኛው እትም ላይ አላሰበው ሶስተኛው እትም ነው እንግዲህ ከዛም ባሻገር እንግዲህ ትምህርት ተዘግቶ በአካል ሳንገናኝ በቴክኖሎጂ በተለያዩ መንገዶች ጽሁፎችን እየተለዋወጥን ኤዲት እያደረግን አስተናርተን ነው እንግዲህ ከተማሪዎች ጋር በህብረት አንድ ላይ ያንን የጨረስ ነው ማለት ነው በጣም ጥሩ ነበር ወደ አራተኛው ሊድ አራተኛው እንግዲህ ተለቅ ያለ ሀሳብ ነው ይዘን የመጣ ነው እዛ ላይ ሰው መሆን ምን ማለት ነው ብለን የጠየቅነው የሚጽፉትም አንባቢዎችም እንዲያስቡበት ማለት ነው ሰው ምንድን ነው ሰው የምንለው ፍጡር በምን ይገለጻል ምን መገለጫዎች አሉት ብለን እየጠየቅነው እንግዲህ ይሄም በጣም የሚደንቅ ጽሁፎች ነው የገቡበት ሰው መሆንን ልጆቹ ያዩበት መንገድ የገቡበት ጽሁፎች ጅግጅግ አስገራሚዎች ናቸው እንግዲህ በአንዲት መጽሔት ውስጥ ከላይ አንድ ጽሁፍ ቀጣይ ገጽ ላይ ሌላ ጽሁፍ ቀጣይ ገጽ ላይ ሌላ ጽሁፍ ስታገኝ ሶስቱም ከተለያየ አቅጣጫ የሚመጣ ሐሳብ መሆኑ ያስደስታል አንድ ነገር በአንድ መስመር አንድ ቀጥ ያለ መስመር ብቻ ሳይሆን በተለያየ አንግል ማየት እንደሚቻል
ያንተ የሰው መሆን ትርጉም ከኔ ሰው መሆን ትርጉም ጋር ወይም ሲያሜ ወይም አተርጓጎም ጋር የተለያዩ ሐሳቦች ሊሆኑ ይችላሉ። ያንተም ትከክል ነው የኔም ትከክል ነው። ስለዚህ ያንን ሐሳብ የተለዋወጥን የዛን ሰው መሆን ሐሳብን አሳድገን እንደውም አንዲት ወጥ ነገር ሳይሆን ብዙ ነገሮች እንዳሉት ማሳየት እንችላለን። አንድ ገጽ ላይ አለች ገጹ ለሁለት ተከፍሎ ከላይ ሰው ማለት ከፈጣሪ የመጣ ልዩ የሆነ ክብር የሆነ ፍጡር ነው ብሎ አስፈራል። ከሱ ስር ደግሞ አይ አይደለም ሰው በዝግመተ ለውጥ ከልክ እንደ ሌሎች እንስሳቶች ሁሉ ሂደቶችን ተሻግሮ የመጣ ፍጡር የሚል ሐሳብ አንጸባርቋል። ስለዚህ ይሄ መድረክ ምን ይፈጠራል ማለት ነው? የተለያዩ ሐሳቦች አንዳንድ ጊዜ ተቃርኖም ሊኖራቸው ይችላል። ሐሳቦች እዛ ጋር መተው እንግዲህ ውይይት የሚደረግባቸው ነው። በመሰረቱ የትምህርት ቤቱ ዋና ዓላማ ዋና ፍልስፍና ያ ስለሆነ ሐሳቦችን በነጻነት ራስን የመግለጽ መድረክ መፍጠር ስለሆነ ማለት ነው። በዚህ አጋጣሚ እንግዲህ አራተኛው መድረክ አራተኛውን እትም እየሰራን ያለ አንድ ክስተት ተፈጥሮ ነበር። በአለም ዙሪያ የአሜሪካ ውስጥ ሚኒሶታ ግዛት ውስጥ ጆርጅ ፍሎይድ የሚባል አንድ ጥቁር አሜሪካዊ በአሰቃቂ ሁኔታ የተገደለበት ሁኔታ ነበር። እና እኛ ሰው መሆን ምንድነው የሚለውን ጽሑፍ እየጻፍን ቀጥታ ያ ነው ሁላችንም ልባችንን የነካ ክስተት ነው። ያ ክስተት ደግሞ በርካታ የሆኑ ነገሮችን አስከትሏል። እስካሁንም ድረስ ያላለ ወደፊትም ይቀጥላል እንግዲህ እስካሁን ድረስ ያረገበ ብላክ ላይቭስ ማተር የሚል እንቅስቃሴ ይዞ መጥቶ እንግዲህ በተለያየ መንገድ መነቃቃቶች ስለ ፍትህ ስለ እኩልነት ስለ እነዚህ ነገሮች በርካታ የሆኑ እንቅስቃሴዎችን ይዞ መጥቷል። እኛ ከመንጽፈው ጽሑፍ ጋር አብሮ ስለሄደ ምን ወሰንን? አንደኛ 9 ገጾች ለጆርጅ ፍሎይድ መታሰቢያ እንዲሆን እትሙ ስለማስገባት ወሰነ ማለት ነው። 9 የመረጥንበት ምክንያት 9 ሰከንድ ይሃል ነው ፖሊሱ የጆርጅ ፍሎይድ አንገት ላይ የቆመው ማለት ነው። ያንን 9 ሰከንድ ምክንያት በማድረግ 9 ገጾች ለጆርጅ ፍሎይድ መታሰቢያ እንደዛ እንዲሆን እንግዲህ 9 ገጾች ውስጥ የተለያዩ ሐሳቦች እንዲንጸባረቁ ማለት ነው። ከተለያየ አንግል እንግዲህ ከወደ አሜሪካም ጭምር ጽሑፍ የላኩልን አንባቢዎች ነበሩ። በዚህ እትብ ላይ በዛው ዙሪያ ስለ ጀስቲስ ስለ ጥቁር ሆኖ ሰው የመሆን ጉዳይ ስለ ሂዩማኒቲ ጥቁር ሆኖ አሜሪካ ውስጥ መኖር ምን እንደሚመስል እነዛን አይነት አስተሳሰቦች በተለያየ መልኩ እንዲሁም እንግዲህ እንደውም መታሰብ ሆነ ስለ አፍሪካ ነጻነት ስለ አፍሪካ እኩልነት ስለ ጥቁሮች እኩልነት ያስገባው ጽሑፍ ነበር በትክክል። እና እዛ ውስጥ በርካታ የሆኑ የተለያዩ ሐሳቦች ተንጸባርቋል። ያቺ 9 ገጽ ለብቻዋ እጅግ ትልቅ ትርጉም ይዛ ነው የመጣችው። እኛም እንደ ትምህርት ቤት እንደ ዓለም አቀፋዊ ዜጋ እንደ መሆናችን መጠን የጀስቲስ እና የኢኳሊቲ ፍትህና እኩልነት ጉዳይ በምን አይነት መልኩ እንደምናየው አንጸባርቀናል። ከዛ ባሻገር ሰው መሆን ምንድነው የሚለው ራሱ ሐሳቡ ከተለያየ አንግል ከተለያየ እይታ በተለያየ መልኩ በስዕል በጽሁፍ እንዲንጸባረቅ ሆኗል ማለት ነው። እዛ ውስጥ አምስተኛው እትም እንግዲህ አድገን የመጨረሻው አሁን ያለበት እትም ማለት ነው። አሁን ላይ ያለፈውን የትምህርት ዘመን ከመዝጋታችን በፊት እንግዲህ የመጨረሻዎቹ 3 እስካሁን የጠቀስኩ ኮቪድ ኳራንቲን ምክንያት ቤት ሆነን የሰራናቸው በኦንላይን ትምህርት ያስኬድንም በጎን እነዚህንም ነገሮች እንግዲህ ያው አንደኛው መልካም አጋጣሚ ኢንተርኔትን በደንብ እንድንማመድ ቴክኖሎጂን በደንብ እንድንጠቀም አድርጎልናል። አምስተኛው እትም በአፍሪካ ዙሪያ ነው የጻፍ ነው። አፍሪካን ስለ ማክበር ሴሌብሬቲን አፍሪካ ብለን ነው እትሙን ያመጣ ነው። አሁንም ከሶስተኛው እትም ለየት ባለ መልኩ አፍሪካ የምትታይበትን መነጽር መቀየር እንግዲህ አፍሪካ ጨለማዋ አህጉር ብለው ለረጅም አመታት ሲነቁሯት አቢዩስ ስትደረግ ቆይታለች በውጭ ሚዲያዎች ማለት ነው። ያ ደግሞ የሚነገረው ነገር አብዛኞቻችን አፍሪካ ውስጥ ያለንም ማመን ጀምረናል። ያንን ተቀበለነው እውነት ነው ብለን እንግዲህ መጻፍ ጀምረናል። እዚህ ጋር ቁጭ ብለን አንድ ጥቁርና አንድ ነጭ ቁጭ ብለው የትኛው ነው ሀፍታም ብትለው ምን ያህል ሰው ነጩ ላይ እንደሚጠቁም ምናልባት ልናይ እንችላለን። ይሄ የዘር የሬስ ጉዳይ ሳይሆን ያ እይታ ያ አስተሳሰብ ለረጅም ዘመናት ሲቀረጽ ስለቆየ
ነጫዋቂ ነው አጣም ነው የተሻለ ነው ስልጡን ነው የሚለው ሳቢ አሁንም ድረሳል እንደ ቀንበር ይዞናል መሰበርም አለበት ብለን እናምናለን በተለይ ደግሞ ትምርት ላይ ያሉ ሰዎች በትክክል ወደዛ መጣለው በትክክል እና በሚዲያ ዙሪያ በተለያዩ ጽሁፎች ዙሪያ ያለው እይታ በተለያዩ ፊልሞች ስናይ ጥቁሩ ገጸ ባህሪ የሚሰጠው ትወና ወይንም ገጸ ባህሪው ተጎርቶ ተቸግሮ ማዳንም ያስፈልገው ከዛ ደግሞ ነጭ ሱፐር ሂሮ ነው መጥቶ የሚያድ ነው ያንን ጥቁሩና የተጎዳውን ሰው ጥቁሩም እንደ ሀገር ብዙ ጊዜ በረሃብ በግጭት በእንደዚህ አይነት ነገሮች የምትታመሰበት ፊልም ይቀርጽና እንግዲህ መጥቶ ከውጪ ከአውሮፓ ከአሜሪካ መጥቶ እነሱን በካሜራ ቀርጾ አድኗቸው አንድ ሰፈር ውስጥ አውሮፓ ውስጥ የሚኖር አንድ ነጭ እዚህ መጥቶ በዛ ሁኔታ ታዩዋለ የሰው ልጅ ክብር ነው ለነጭም ለጥቁርም እኩል የሆነ ክብር ነው ምንሰጠው ሆኖም ግን ያለው አስተሳሰብ ለዘመናት ሲቀረጽ የቆየው ይሄ ነው እነታው ጥቁሮችን እንደ ሰው እንደ አህጉርም ዝቅ የማድረግ የማንቋሸሽ የማውረድ ስራ ነው የሚደረገው በኢኮኖሚው በፖለቲካው በአርት ኤንተርቴይንመንት በሁሉም ዘርፍ ይንጸባረቃል በዋነኝነት ደግሞ በባህልና ትምህርት የጥቁር ልጅ ባህል ኋላ ቀር እንደሆነ ትራይባሊስት እንደሆነ ያላደገ እንደሆነ ነው የሚንጸባረቀው የሌለን ያልተማርን የማናውቅ እንግዲህ ይህን ሁሉ ዘመናት ስንዘልቅ እንዴት አድርገን እየኖርን እንደሆነ እንግዲህ ማሰብ ያለምንም የነጮችም ሆነ የሌላ የውጪ ጣልቃ ገብነት ምን አይነት ኑሮ ሲኖር እንደነበረ ማሰብ ነው በርግጥ ኢማጅን ለማድረግ ይከብዳል ምክንያቱም በትምህርት ስርዓታችን ውስጥ የአፍሪካ ታሪክ ብለው በስፋት የሚነገረው እንግዲህ ቅርብ ጊዜ ወዲህ ያ ነገር እየተለወጠ ቢሆንም የአፍሪካ ታሪክ እንግዲህ 400 ዓመት ታሪክ ጀምሮ ቅኝ ግዛት ከዛ ጊዜ ጀምሮ ያለው ታሪክ ነው በስፋት የሚወራ እንግዲህ ጥቁሮች ኋላቀር ምንም የማያውቁ እንግዲህ ዝምባቸውን እንኳን እሺ ማለት የማይችሉ አይነት ተደርገው ተስለው ምናልባት እነሱ የነበራቸው አስተያየት አስተሳሰብ ትክክል ሊሆን ይችላል ለራሳቸው በዛን ጊዜ ሆኖም ግን ከዛን ጊዜ በፊት በርካታ የሆኑ ኪንግደሞች ነበሩ በርካታ የሆኑ የአገዛዝ የዴሞክራሲ የአኗኗር ዘይቤዎች የሳይንስ የምርምር ተቀይሶ የተቀመጡበት የተቋማት እንቅስቃሴዎች ነበሩ እንግዲህ እንደኛ ሀገር ያሉ በቀኝ ግዛት ስር ላልወደቁ ሀገራት ደግሞ እነዛ አስተያየቶች አሁንም ድረስ አሉ ተይዘው ተጠብቀው በተለያየ መንገድ አሁንም ድረስ አሉ የተለያዩ ሀገር በቀል የሆኑ በሳይንስም በባህልም በትምህርትም እሴቶች አሉን በፖለቲካውም ለዓለም ልናጋራው ምንችል እንደ ገዳ ስርዓት ያሉ ሸንጎ በርካታ የሆኑ አስደናቂ አስደማሚ የሆኑ የፖለቲካዊ ማህበረሰባዊ ትስስሮችን ተቋማትን ገንብተው ለብዙ መቶ ዓመታት ይዘው ቆይቷል ለብዙ ሺህ ዓመታት ይዘን ቆይተናል ትምርትንም እንደዛ ስለዚህ አፍሪካን ስምናይበት መነጽር ራሳችንን ከማክበር ራሳችንን ወደ ውስጥ መለስ ብለን ከማየት የነጭ ተመጽዋቾች ሳንሆን የራሳችን ታሪክ የራሳችን ባህል የራሳችን አቅም ያለን እንደሆነ ቆም ብለን ካሰብን ያ ሁሉ ነገር ምድር የሚባለው ኢሉዥን ነው ማለት ነው ስስ የሆነ መጋረጃ ነው በቃ እውነታውን እንዳና እየተቀመጠ ተጋረደብን አዎ ስለዚህ ንቃት ያስፈልጋል ያንን ነገር ገልጠ ለማየት ንቃ ማለት ያስፈልጋል ነው አሁን ያለን ያስተሳሰብ ማቀፉ ራሱ የተዘጋጀው በእነሱ ነው በትክክል ስለዚህ ሁሉ ምናየው እንደዛ አሁን ማያው መነጽር ሁሉ የነሱ ነው ራሳችንንም እነሱንም ምንማይበት መነጽር ራሱ የነሱ የሰጡን ነው ለዛ አሁን እሱን አውልቆ የራስን መነጽር ማረግ በራስ መንገድ የማየት በራስ የመቆም ጉዳን በራስ የመፈተሽ በጣም መሰረታዊ ጉዳይ ነው እሱንም እንደ ትምርት ቤት በተለይ ደግሞ ትምርት ዋና በተለይ አፍሪካ የኢትዮጵያ ያ ሲሳፋ ያ ጉሪቷም ትምርት ማተኩር ያለበት እንዲህ አይነት መሰረታዊ ጉዳዮች ላይ ነው በትክክል የአንድ ጊዜ መጽሔት ያንን ሊፈታ አይችልም የአንድ ጊዜ ክስተትም አንድ ትምህርት ቤትም ያንን ሊያደርግ አይችልም እኛ ያንን ስራን ጀምራለን በስፋት በጥልቀት እንሰራበታለን ሌሎችም ተሳትፈው እንግዲህ ሶናሮ ጥሪው ወጥቷል ማለት ነው ስለዚህ ያ ጥሪ ደግሞ ተቀብለው በዛ አሳሰብ
አሉ በርካቶች ይሄን የታም ይጋሩ በዛ ዙሪያ ብዙ በርካታ ሰዎች አንድ ላይ መጣን በሂደት ከተውልድ ተውልድ እየተቀየረም ይመጣ ነገር ነው ማለት ነው እንግዲህ በትምርት ስርዓታችን ውስጥም ቀደም ሲል እንዳልኩ የትምርትና የትምርት ስርዓቱ እኛ እንደሌለን ዕውቀት እንደሌለን ተደርጎ ስለታየ ትምርት ስርዓት ከእንግሊዝ ከስዊድን ከሲንጋፖር ኢንዲያ ይያለ እንግዲህ ያመጣን ሞክራለን አይሰራም ያመጣን ሞክራለን አይሰራም እና ብዙ ነገሮች ተሰርተዋል ትምርት ቤታችን ውስጥ አንድ ታውኔት እዚህ ለኛል የብርሃን ሚላው ተማሪዎቹ ገበሬዎችን በዘመናዊ ሳይንቲስቱ ገበሬዎችን ሄዶ ያናገራ አው ሙሩ በገበሬው ፊት የሚለው ነው በትክክል አው ሙሩ በገበሬው ፊት ዳንኤል ክብ በትክክል አው ሱን ወግ ወጭውት መልክ ቀይሮ ተጫውተውታል እጭ አስደማሚ ነው እዛ ጋር መጥቶ የከተማው ሳይንቲስት በዘመናዊ ትምርት የተማረው እውቀት በጣም ያለው ገበሬዎችን ነው ሄዶ የሚያናግረው ስለ ትራክተር ነው የሚያወራቸው ስለ ዘመናዊ አስተራረስ መንገድ ነው የሚያናግራቸው በርግጥ እነሱ ነገሮች የቴክኖሎጂ እድገት የደረሰበት ስለሆነ ተቀብለን እንዴት የሚጠቅመን ነገር ስለሆነ እንዴት ማሳደግ እንደምንችል ማየት ይኖርብናል ግብርናው ማዘመን ያስፈልጋል ነገር ግን እንደሌለን መቁጠር የለብንም ምክንያቱም ትራክተሩ አይደለም ሲመገበን የነበረው አሁንም ድረስ ይመገበን ያለው በባዶ እግሩ ሁለት ጥማዶች አስሮ ባህላዊ በመንለው ቴክኖሎጂ ቀይሶ እየሰራ ያለ ገበሬ ነው ሞፈር ቀንበሩን ራሱ ቆጥቶ አዘጋጅቶ አቀናብሮ እሱ ራሱ ቴክኖሎጂ ነው ሳይንስ ነው ሂሳብ ነው አንግል መኖር አለበት የሚበሳው ሹል ብረት መኖር አለበት እነዚህ ሁሉ ነገሮች አሰላስለው አስቦ ነው ያመጡት ስለዚህ ሳይንስ ነው ቴክኖሎጂ ነው እሱን ተጠቅሞ ማምረትም ተችሏል ኤግዛክትሊ ማዘመን ማለት እኮ ያ ነው ማዘመንም ይቻላል የኛ ዩኒቨርሲቲዎች የኛ ሳይንቲስቶች እዛ አካባቢ ሄደው ያንን ቴክኖሎጂ በቀላሉ ወደ ማዘመን መሄድ ነው ያለባቸው ከዚህ ጋር ተያይዞ እንግዲህ በዚህ ፕሮግራም ላይ ቀርቦ ተናግሮ ነበር ዮሐንስ በሚራው የሚባል አሪ 12ኛ ክፍል ተማሪ ነው አሁን ሊመረቅ በዝግጅት ላይ ነው ያንን ችግር አይቶ እንደ መፍትሄ ወሰደው ያንን ቴክኖሎጂ በጊዜያዊነት ለማዘመን ከዛ ተለቅ ያለ ማዘመን ይፈልጋል ምርትን ለማሳደግ more effective የሆነ productivity ወይም ምርታማነት ከፍ አድርገ የራስን በመግብ የመቻል ነገር እንዲያመጣ ጊዜ የሚፈልግ ነገር ነው አቅም የሚጠይቅ ነገር ነው አሁን ላይ ግን የሆነ ነገር ማድረግ ይቻላል ብሎ ተነሳ ሁለት በሬዎችን አጣምዶ ማረስ የሚያቀታቸው በርካታ አርሶ አደሮች አሉ ስለዚህ እነሱን ለማገዝ ወደ አንድ በሬ በአንድ በሬ የሚታረስበትን የዲዛይን ቅርጽ ነው ያወጣው ቀንጃ ለምን ይብሎ ያንን ቅርጽ አውጥቶ አዘናጅቶ ወደ መጣበት አካባቢ ወደ ገጠሪቷ ኢትዮጵያ ወረድ ብሎ ሄድ ብሎ ያንን ቴክኖሎጂ አካፍሏቸው ነው የመጣው ስለዚህ እንደዚህ አይነት አስተሳሰቦች ስለ አፍሪካ ያለን እይታ ስለ ራሳችን ያለን እይታ እንዲታደስ የምናረጋው ጥረት ነበር በዛ መጽሔት ውስጥ እንግዲህ በጣም ትልቅ ሆኖ ነው የወጣው በርካታ ተሳትፎች ነበሩበት እንዳልኩ የለባይ ሶናር ጥሪ ከአንድተም ወደ ሌላተም ጥሪው እየደረሰ በአገራችን ውስጥም ባሉ አንጋፋ የሚባሉ በዘርፋቸው ትልልቅ ቦታ ላይ ያሉ በሚዲያውም በአርቱም በኢንተርቴንመንቱም በሳይንስና ምርምሩም በአርክቴክቸሩም በተለያየ ዘርፍ እንዲሁም ከሀገር ውጪ ያሉ አንባቢዎቻችንም ተሳትፎበት ወደ 69 ገጽ የሚሆን እትም አውጥተናል ማለት ነው ሙሉ ለሙሉ አፍሪካን በጥሩ መነጽር የሚያይ አስበነው በማናቀው መንገድ አፍሪካን እንደ አዲስ የሚያስተዋውቅ አይነት ጽሁፍ ነው መጽሔት ነው ማለት ነው በጣም ጥሩ ወደ እዚ አጠቃላይ ሄ ትምርቱ የኢትዮጵያ ትምርት በተለይ ምንድነው ወደ ራሱ ኢትዮጵያ የአፍሪካ መሸሻ እንዳለበት ብዙ ሙራኖች ያነሳሉ አፍሪካን እንድናቅ የሚያረግ መሆን መቻል አለበት ነው እንግዲህ ያው ሲቀርጽ ትምርት ስርዓቱ በብዛኛው በመራቡ ዓለም የመሆኑ ጉዳይ ያመጣው ነገር ጥያቄው ግን እነሱ እንደዛ አርጉኛ እነዛ እንቀበላለን ትምርትና ተማሪ ደግሞ እንዲማሰብ ከጀመረ ለውጡ እንግዲህ ባጭር ጊዜ ይሆናል ተብሎ ይታሰባል ጥሩ ጅማሮ ነው እንደው እንደ መጽሔት አምድ አለው ሶናር አምድ አለው
ስንጀምረው የሶናርን ስንጀምረው ሐሳቦችን የገዘፍ ያሉ ሐሳቦችን ያመጣን ማንሻራሻር ላይ ነበር ወደ ሶስተኛው ተም ላይ ሲደርስ ግን አምድ መኖር እንዳለበት ተሰማን አስቀድመንም ስንጽፈው ነበር ግን ወደ አምድ ደረጃ ያሳደግነው ትምርት ቤት እንደመሆናችን መጣን ሲቀጥልም ትምርትን ጉዳይ ማድረግ አለብን ምክንያቱም በሀገራችን ውስጥ ያሉትን አስቸጋሪ ሁኔታዎች መፍታት የምንችለው ከታች ያለው ተረካቢው ማህበረሰብ ወይም ልጆች ተማሪዎች የተነቃቃ የነቃ ብሩህ የሆነ እንዲሁም ወደ ራሳቸው የሚመለሱበት ቀደም ሲል ስንነጋገር እንደነበረው ወደ ራሳቸው ተመለሰው ራሳቸውን የሚያከብሩበት ማንነታቸውን የሚያቁበት መሳሪያ ነው መሆን ያለበት ስለዚህ ያንን ነገር በስፋት የሚያንሽራሽር አንድ ራሱን የቻለ ስለ ትምርት አምድ ነገረ ትምርት የሚል አምድ አለው በዛ አምድ ውስጥ እንግዲህ በስፋት አንተም ጽፋለ ሌሎችም ተማራማሪዎች እንደ ዶክተር ፈቃደ አዘዘ በዛ አምድ ውስጥ ትልልቅ ሐሳቦች ይንሽራሽራሉ በቋሚነት ያ አምድ አለን ትምርት በኢትዮጵያ ውስጥ በአፍሪካ ውስጥ በአለም ዙሪያ ምን መምሰል አለበት ያለን በሁሉም ተሞች ላይ ይወጣል ሁለተኛው አምድ ሀገረሰብ እውቀት የሚል ነው ወይም ሀገረሰብ ሳይንስ በሀገር በቀል እውቀቶች ዙሪያ ራሱን ችሎ በየጊዜው ሐሳቦች የሚንሸራሸሩበት ሐሳቦች የሚንጸባረቁበት አምድ ነው እሱም ይሄም ከመጀመሪያው ሐሳብ ጋር ተያያዥነት ያለው ቢሆንም ያሉንን እሴቶች ያሉንን ሳይንሶች ማወቅ ካወቅናቸው ደግሞ ማዘመን እንደ ምሳሌ ሶስት የምግብና የቤቨሬጅ የመዝናኛ የመጠጦች አሰራርን ብናይ በርካታ አሉ ግን የተለያዩ ልናሳን እንችላለን ጠጅን አረቄን እንዲሁም ቦርዴን ብናነሳ በተለያዩ የሀገራችን ክፍሎች የሚዘወተሩ የሚመረቱ የሚጠቀሙ የመጠጥ አይነቶች ናቸው አንዱ በስተደቡብ አንዱ በስተሰሜን እንዲሁም በምስራቅ በኩል በስፋት ይዘወተራሉ ያንዳንዳቸው ዘመናዊ ላብራቶሪ ውስጥ አይደለም የሚመረቱት ወይም ነጭ ኮት ለብሶ መነጽሩን አርጎ ጸጉር እንዳይገባበት በዘመናዊ መልክ የሚመረት አይደለም አንድ ኬሚስት ባለሙያ ምትለው 10 ምናምን አመት ተምሮ ዲግሪ ጭኖ በኬሚስትሪ ስፔሻላይዝ አድርጎ በዛ ደረጃ አይደለም የሚመረተው እንደዛ አይሁን ይያልኩ ሳይሆን እነዚህ መጠጦች የሚመረቱት እንግዲህ ኋላ ቀር ተብለው በሚዲያዎቻችን የሚነገረን በእንደዚህ አይነት እናቶች የሚመረት ነው የብዙ ዘመናት ከትውልድ ትውልድ ሲቀያየር ሲለዋወጥ የነበረ የሀገረሰብ እውቀት ነው ያንን ያመጣው ያ ቀመማ ያ አሰራር ሳይንስ ነው ኬሚስትሪ ነው አረቄው በምን አይነት ሙቀት ይሄን ደረጃ ይደርስ ቦርዲዮስ እንዴት ነው ፈርመንት እንዲያደርግ የሚደረገው ይሄ ሁሉ ነገር በመጽሐፍ አንብቦ አይደለም የሚመጣው እነሱ ውስጥ ያለው እውቀት ነው እንግዲህ የቦርዴን ሳይንስ ካወቅን የአረቄን ሳይንስ ካወቅን ለምንድን ነው ከራሻ ከሚመረተው ቮድካ ጋር ተወዳዳሪ ሆኖ ትልቅ ገቢ ለሀገራችን ማስገኘት የማይችለው ያደርጋልን በርግጥ አሁን ጀማሮች አሉ አጥቶቹ ለአደባባይ ማምጣት አዎ ግን በርካታ አሉ በስተደቡብ በኩል ብትሄድ ያልተነኩ ያልተዳሰሱ በርካታ አሉ እንግዲህ በየዘርፉ ብንመጣ አሉ በትምህርትም በግጭት አፈታት ያስተዳደር መዋቅራዊ ያስተዳደር በእነሱም ማስተሳሰቦች ሳይንስ ነው እሱም ማህበረሰባዊ ሳይንስ ነው ፖሊሲዎች እንደዚህ ስታጠፋ ምንድነው የምትሆነው እንደዛ ስትሆን ምንድነው የሚሆነው ተቀርጾ የተቀመጠ የዘመናት ሂደቶች አሉ ያንን አምድ የሚተነትን ነው ሀገረሰብ እውቀት ስለዚህ ነገረ ትምህርትና ሀገረሰብ እውቀት በእነዚህ አምስት እትሞች ውስጥ አሉ በቀጣዮች ላይ ደግሞ ሁለት ይዘን እንጨምራለን በሚቀጥለው እትሞች ላይ ሁለት አምዶች ይዘን እንቀጥላለን አንደኛው በአፍሪካ ጉዳይ ላይ በቋሚነት የሚጻፍበት ቅድም ከተነሳው ሐሳብ ወደዚህ አድጎ ወደ አምድነት አድጎ በትክክል በዛ አምድ ውስጥ አንዳንድ ጽሁፎች የአፍሪካን በዚህ በአዲሱ መነጽራችን የምናይባት አዳዲስ እይታዎችን የምናንጸባርቅበት አንድ አምድ ነው ሁለተኛው እንግዲህ የሴቶችን አምድ አንድ አምድ አድርገን የምንይዝበት ነው ያንን ያደረግንበት ምክንያት አለ
በሀገራችን እንግዲህ በርካታ ጠንካራ ሴቶች በመሪነትም ደረጃ ያንንም ተተን ደሞ በየቤተሰባችን በእናቶቻችን ምን አይነት ጠንካራ እናቶች ማህበረሰቡ ይዘው ያቆዩ እንዳሉ እናምናለን። በአለም ደረጃ ደሞ ያንን ማህበረሰብ የምናነቃቃበት አንድ ጠንካራ አምድ ጽሑፍ ይኖርናል ብለን በሴትነት ጉዳይ በተመለከተም ነቃቄ ወርዶትን የመሰለ የመርትን ቀጥታ የጠየቁ ሴት ያለን አገር ነን እና እንዲህ የራስን ስታቅ ብዙ ልታቀውም ትችለው ነው። በዚህ መንገድ ጥሩ ይጓዛል ብለን እናስባለን። እስቲ አሁን ይሄ አምስት ትመቷል ቀጣይ ይቀጥላል ለምሶናል ምንድነው የሚሰጠው ለሚጽፉ ሰዎች በተለይ ለተማሪዎቹም ለመምራኖቹም እዛ ላይ ለተሳተፉት ምንድነው አንድ ለሚያነባቸው ሰዎችስ ምንድነው ጥቅማቸው? አዎ በጣም ጥሩ። እንግዲህ ስካውን ስንነጋገር የተከስኳቸው ነገሮች አሉ። አዎ ባለፈ በግድም ተጠቅሰው። አዎ አዎ። እንግዲህ ስካውን በርካታ ሐሳቦች አንስተናል። አንደኛው መሰረታዊ ጥቅሙ የተነሳነበት አላማ ነው። ተማሪዎች ራሳቸውን የሚገልጹበት ሐሳባቸውን የሚያንጸባርቁበት ነፃ መድረክ መስጠት ነው። የጽሁፍ የአርት ችሎታ ያላቸው አሉ። ያንን የሚያንጸባርቁበት አንድ መድረክ ነው። ከሱ ጋር ተያይዞ ለተማሪዎች ብቻ ሳይሆን መምህራንም እንዲሁም አንባቢዎቻችን የሶናሩ ጥሪ የሚደርሳቸው እየመለሱልን ያሉ ሐሳባቸውን ከኛ ጋር ያንጸባርቁ ያሉ ድምጻቸውን በእኛ መጽሔት ያሰሙ ያሉ አሉ። ያ እሱ እንደ አንድ ጥቅም ነው። ሲነበብም እንግዲህ በሐሳቡ በርካታ የሆኑ ሐሳቦች ስለሚነሱ እንደመወያያ አዳዲስ ዕውቀቶች የሚገኙበት ተማሪዎችም የሚያገኙበት መጽሔት ነው። ስለዚህ ለሚጽፈውም ለሚያነበውም እንደ መድረክ ነው ማለት ነው። በርካታ ሐሳቦች የሚሸራሸርበት ከዛ ባለፈ ግን የሐሳቦች እዚህ ውስጥ የምናነሳቸው ትምህርት ቤቱ እንደ አላማ ይዞ የቆመላቸው ሐሳቦች አሉ። እነዚህ ሐሳቦች ስለ ነገረ ትምህርት ስለ ሀገረ ሰብዕቀት እነዚህ ሐሳቦች በስፋት ያው የሚንሸራሸርበት ነው። ያ ነው እንግዲህ ጠቀሜታው። እሺ የመጨረሻውን የጉዳይ ምስጋና እናርገው። በእርግጠኝነት ሌላ ጊዜ በዚሁ ጉዳይና እንዲሁ ደግሞ በተለይ ቅድም መግቢያ ላይ እንደገለጽኩት የዚህ የመሪነት መድረክን ምን ጉዳይ በተመለከተም እንግዳ እናረጋለን። ለዚህ ቃለ መጠይቅ ግን በዚህ ጉዳይ ላይ የተሳተፉትን ሰዎች መታመሰግን ከሆነ እሱን እድል እንስጥ። አዎ እንግዲህ ይሄ የብዙ ሰዎች ጥምር አቅም ውጤት ነው። በዋንኝነት ተማሪዎችን ነው አመስገን መፈልገው። ከተጀመረበት ጊዜ አንስቶ የሚሳተፉት ተማሪዎች ቁጥርም አድጓል። ኤዲት በማድረግም ዲዛይን በመስራትም በዚህ ሁሉ ነገሮች ተሳትፈዋል። በዚህ አጋጣሚ ቀደም ሲል ስለ ጥቅሙ ሳልጠቅስ ያለፍኩት ተማሪዎቹ በዚህ ሂደት የሚማሩት በርካታ ክህሎቶች አሉ። እንግዲህ ዴድላይን ማክበር፣ ሐሳባቸውን በአግባቡ የማንጸባረቅ፣ የመጻፍ እነዚህንም ጥቅሞች አብረው ያገኙ በዚህ ሂደትም ስለሚሳተፉ አብዛኛውን ምስጋና ለተማሪዎች በመቀጠል ለትምህርት ቤቱ አስተዳደር እንዲሁም ቦርድ ለሚያደርጉት ያላለሰለሰ አስተዋጽኦና ድጋፍ ይሄ መጽሔት እንዲያድግ የሚያደርጉት ሰፊ የሆነ ድጋፍ አለ። ለዛም ምስጋናዬን ማቅረብ ወዳለሁ። ከዛ በመቀጠል እንግዲህ በዚህ መጽሔት ውስጥ የለባዊ ሶናር ጥሪ የደረሳቸው ከሀገር ውስጥም ከባህር ማዶ ጽሑፍ የሚልኩልን በርካታ አንጋፋ የሚባሉ አስተዋጽኦና አብርክቶት የሚሰጡን በጽሑፍም በሐሳብም የሚደግፉን አሉ። ሁሉንም እጅግ አድርጌ ማመስገን ፈልጋለሁ። እኔ አንተን አመሰግናለሁ። እኔም አመሰግናለሁ። ተመልካቾቻችን ከአቶ ኃይለማርያም ስዩም ጋር የነበረን ቆይታ ይሄን ይመስል ነበር። ስለተከታተላችሁን እጅግ አድርገን እናመሰግናለን።